በቅድሚያም አርስተ ዜናዎች በኢትዮጵያ ቃለ ህይወት በደቡብ ሸዋ ቀጠና የአናሊስታን አጥቢ አብረት ሰኔ 10 እና 11 ቀን 2015 ዓ የሴቶች አገልግሎት ክብረ በዓል አካሄደ በኢትዮጵያ ቃለ ህይወት ሚሽን መምሪያ የመጽሐፍ ቅዱስ ትርጉም ክፍል በተለያዩ አገርኛ ቋንቋዎች የትርጉም ስራ በማካሄድ ላይ እንደሚገኝ ተገለጸ በኢትዮጵያ ቃላዊት ቤተክርስቲያን በደቡብ ምስራቅ ሸዋ ቀጠና ወጣቶች አገልግሎት ስፖርት ለወንጌል በሚል መርህ ቃል ሰኔ ሰባት ቀን የምስጋናና የማበረታቻ ክብረ በዓል አካሄደ ከቦሩ ሜዳ ቃላዊት ቤተክርስቲያን የመጀመሪያዎቹ አማኞች አንዷ የነበሩት ወይዘሮ ተመኝ አሊ በ9 ዓመታቸው ወዳገለገሉት አገለገሉት ጌታ ሄዱ ከውጭ በአሜሪካ ዋዮ አንድ አባት ሶስት የገዛ ልጆቹን ተኩሶ በመግደል እናታቸውን ደግሞ ክፉኛ ማክሰሉ ተዘገበ በጋና አክራ ፕሬዝዳንት አኩፎ ያስጀመረው ብሄራዊ ቤተ መቅደስ በአገሪቱ ከፍተኛ መከፋፈል መፍጠሩ ተነገረ ሰላም ጤና ይስጥልን ህይወት ቲቪ ተመልካቾች በየሳምንት ወደ እናንተ የሚደርሰው ዜና ህይወት ነው ዛሬ ከዜናዎቹ ጋር አብሬያችሁ ምቆየው ኔ ለምለም ከመላው የስቱዲዮ ባለሙያዎች ጋራ። በቅድሚያ የሚያገሩ ዜናዎችን አቀርብላቸዋለሁ በኢትዮጵያ ቃላዊት ቤተ ክርስቲያን በደቡብ ሸዋ ቀጠና የአናሊስ ሳኔ አጥቢያዎች ኅብረት ሰኔ 10 ና 11 2015 ዓ ም የሴቶች አገልግሎት ክብረ በዓል አካሄደ ዝርዝሩን ሪፖርተራችን አልፋ ጸጋዬ እንደሚከተለው ታቀርብልናለች ለ14ተኛ ዙር በፎንቆ እናት ቃል ህይወት ቤተ ክርስቲያን የተካሄደው ይኸው የእናቶች አገልግሎ ክብረ በዓል የጀመሪው ሰኔ 10 ቅዳሜ ሲሆን ጉባኤውን ያሳተፈ በሁለት እናቶች የተመራ ሰፋ ላይ ጸሎ ክፍለ ጊዜ ከተካሄደ በኋላ የቤተ ክርስቲያኒቱ ካሌብ የመዘምራን ህብረት በዝማሬ አገልግለዋል በመቀጠልም የቤተ ክርስቲያኒቱ መጋቢ የሆኑት መጋቢ ጌታቸው ሄማንዶ በወሪዘ ፍጥረት ምዕራፍ 7 ላይ ባለው ቃል ትንተርሰው ዘርን ከክፉ ሸሽጎ ማዳን በሚል ርዕስ ለታዳሚው ቃል እግዚአብሔር አካፍለዋል ከምሳ በኋላ በቀጠለው በዚሁ ክብረ በዓል ላይ ከሀላባ የተጋበዘችው ወንጌላዊ ቴቴንሽ ኑርዬ ሴቶች እግዚአብሔርን በመስማት ባለድል መሆን ይችላሉ በሚል ርዕስ በመሳፍንት ምዕራፍ አራት ላይ በሚገኘው በነብይቱ ዲቦራ ህይወት ላይ ተንተርሳ ሰፋ ያለ መልእክት አስተላልፋለች ከመልእክቱ በኋላ እናቶች አሸሜ በሚለው የህድያ ወግ መሰረት አንጋፋውን ወንጌላዊ ማቴዎስ ሽፋሙን ጨምሮ ለ21 የወንጌል አገልጋዮች ስጦታ ሰጥተዋል በማግስቱም ሰኔ 11 ሁድ ቀጥሎ በኋላ በዚሁ ክብረ በዓል ከእናት ቤተ ክርስቲያን የህብረት መዘምራን አንዱ የሆነው የኤልሮይ ኳይር መዘምራን በ ዝማሬ ካገለገሉ በኋላ የሃላባ ወንጌላዊ ተቴነሽ በትንቢተ ኢሳያስ ምዕራፍ 27 ላይ ተመርኩዛ እግዚአብሔር ጥላታችሁን ይቀጣል በሚል ርዕስ ቃለ እግዚአብሔር ለታዳሚው አካፍላለች የመልእክቱን መጠናቀቅ ተከትሎ መጋቢ ጌታቸው ሄማንዶ በማቴዎስ ምዕራፍ 5 ቁጥር 14 ላይ ያለውን እናንተ የአለም ብርሃን ናችሁ የሚለውን ቃል ካነበቡ በኋላ ለክርስትና ህይወት ተምሳሌ ውክልና ይሆን ዘንድ ሻማይ ማብራት ስነስርት ተካሂዷል በመቀጠልም ለቀደምት የእምነት አርበኞች እናቶች ስጦታ ከተሰጠ በኋላ ከነዚሁ ቀደምት የወንጌላ አርበኞች ሰባቱ አሁን የእናቶች አገልግሎት በማስተባበር ላይ ለሚገኙ የወቅቱ ሰባት እናት አገልጋዮች የተለኮሰ ሻማ አስረክበዋል እነዚህ የወቅቱ ሰባት እናት አገልጋዮች ደግሞ ያንን ሻማ ለሰባት አዳጊ ወጣቶች ያስረከቡ ሲሆን እነዚህ ሰባት አዳጊ ወጣቶች ደግሞ ያንን የተለኮሰ ሻማ ለሰባት ነብሰ ጡር እናቶች አስረክበዋል የዚህ ሻማ ቅብብሎች ፍቹ በትውልዶች መካከል የሚደረግ የወንጌል ቅብብሎች እንደሚወክል የተነገረ ሲሆን የሰባቱ ነብሰ ጡር እናቶች የተለኮሰ ሻማ መቀበል ደግሞ በማህፀን ውስጥ ያሉ ሳይቀሩ የጌታን የወንጌል አደራ እንዲረከቡ በማሰብ የተከወነ ነው ተብሏል በመጨረሻም በመጋቢ ጌታቸው ሄማንዶ ና በቤተ ክርስቲያኒቱ ጸሐፊ በአቶ አወል ሽፈው ባርኮትና ማሳሰቢያ የመርሃ ግብሩ ፍጻሜ ሆኗል በኢትዮጵያ ቃላዊት ቤተ ክርስቲያን የደቡብ ምስራቅ ሸዋ ቀጠና የወጣቶች አገልግሎት ስፖርት ለወንጌል በሚል መርህ ቃል ሰኔ ሰባት ቀን የምስጋናና የማበረታቻ ክብረ በዓል አካሄደ ዝርዝሩን ሪፖርተራችን ዳዊት ጃራ ያቀርብልናል በከንባታ ጠንባሮ ዞን በድራሜ ከተማ መሳላ ሆቴል የተሰናዳው የክብር በዓል የተዘጋጀው ከወጣቶች አገልግሎት የትኩረት አቅጣጫ አንዱ በሆነው ንቅናቄ የደቡብ ምስራቅ ሸዋ ቀጠና ወጣቶች አንበሪቾ ድራሜ ወንዶችና የሴቶች እግር ኳስ ቡድኖች ከከፍተኛ ዲቪዚዮን ወደ ኢትዮጵያ ፕሪምየር ሊግ በማደጋቸው መሆኑ ታውቋል በአሉ ቡድኖቹ ከስፖርታዊ ድላቸው ባሻገር በጨዋታ ወቅት ያሳዩትን መልከም ስነ ምግባር ጭምር ምክንያት በማድረግ የተዘጋጀ የምስጋናና የማበረታቻ መድረክ መሆኑም ታውቋል የዕለቱ መድረክ መሪ ወንድም ስጦታ ከበደ ከፌሶን መልእክት ምዕራፍ አንድ ቁጥር 1 ስርን በማንበብ መርሃ ግብሩን ያስጀመረ ሲሆን የደቡብ ምስራቅ ሸዋ ቀጠና መንፈሳዊ ዘርፍ አስተባባሪ የሆኑት ወንጌላዊ ሻፊ ሚልኪሶ ባደረጉት የመክፈቻ ንግግር እግዚአብሔርን በማመስገን እንግዶችን እንኳን እንደናመጣችሁ ብለዋል ወንጌላዊ ሻፊ ለተገኘው ድል እንኳን ደስ አላችሁ ሁላችንንም እንኳን ደስ አለን በማለት የተሰማቸውን ደስታ ከገለጹ በኋላ መንፈሳዊ ምክር በመለገስ የክብረ በዓሉን መጀመር በይፋ አብስረዋል በመቀጠልም ካታራክት ሰርጅን ወንድም ጌታ ሁን አባዩ ዝም በል በሚል ርስ ከመጽሐፍ አስቴር ምዕራፍ 4 ቁጥ13 ና 14 ቃል እግዚአብሔርን ያካፈሉ ሲሆን በመልእክታቸውም እግዚአብሔር በምክንያት እንደፈጠረንና አጋጣሚዎችን ሁሉ ለወንጌል ተልኮ ልንጠቀምባቸው እንደሚገባ አስረድተዋል የእርሳቸውን መልእክት ተከትሎ የባይብል ሊግ ኢትዮጵያ ዳይሬክተር የሆኑት ወንጌላዊ ወልደ ኢየሱስ ቡፌቡ ለወጣቶች ወቅታዊ የሆነ ምክር ከለገሱ በኋላ የመጽሐፍ ቅዱስና ወደ ግቡ ንሩት የሚል የጥናት መጽሐፍ በስጦታ ለወጣቶች ያበረከቱ ሲሆን ስጦታውን በቀጠና ሰብሳቢ በአቶ ተገኝ ላምቤስቱ አማካኝነት ለወጣት ስፖርተኞቹ ተበርክቶላቸዋል አቶ ተገኝም ወጣቶቹ በሄዱበትና በሚያገኙት ድል ሁሉ የዓለም ብርሃን የሆነውን ጌታ ኢየሱስን እንዲያሳዩ ምክር አዘል መልእክት አስተላልፈዋል ከዚያ በመቀጠል አቶ ጌታሁን ዱናሎ በጸሎት ጌታን አመስግነው የቀጠና ወጣቶች አስተባባሪ የሆኑት ወንጌላዊ በየና ህንፈጮ በአደባባይ የኢየሱስን ብርሃን እንዳሳያችሁ በጓዳን ብርሃናችሁ እንዲሁ ብለው ለመርሃ ጉሩ ዶኬት እገዛ ላደረጉ የድሮሜ ከተማ ቤተክርስቲያናትና ና ግለሰቦች ምስጋና አቅርበዋል በመጨረሻ በመጋቢ መኮንን ስርዓቱ ጸሎት ተደርጎ በራት ግብዣ ምራ ግብሮ ፍጻሜ ይሆኗል ዜናውን ያደረሱንን ወንድም ጌታ ሁንዱናሉን እና የደቡብ ምስራቅ ሸዋ ቀጠና ወጣቶች አገልግሎት ምክትል ሰብሳቢ የሆነውን ወጣት ስጦታ ከበደን በዝግጅት ክፍላችን ስም እናመሰግናለን በኢትዮጵያ ቃላይወት ሚሽን መምሪያ የመጽሐፍ ቅዱስ ትርጉም ክፍል በተለያዩ የአገርኛ ቋንቋዎች የትርጉም ስራ በማካሄድ ላይ እንደሚገኝ ተገለጸ ዝርዝሩን ሪፖርተራችን አልፋ ጸቀ እንደሚከተለው ቀርብልናለች የክፍሉ አስተባባሪ የሆኑት አቶ ሳሙኤል ስርአቱ በተለይ ለህይወት ቲቪ እንደተናገሩት ባለው አመት አዲስ ኪዳን በሚኒት ቋንቋ ተተርግሞ ከታተመ በኋላ መሰራጨቱን ገልጸው በአሁኑ ወቅት በአማሮ ማህበረሰብ የኮርቴ ቋንቋ እየተተረጎመ የሚገኙ የብሉ ኪዳን በዲሜ ቋንቋ እየተተረጎመ የሚገኙ አዲስ ኪዳን ቅጆች ስራ ሙሉ በሙሉ ተጠናቆ በቀጣይ 2016 ዓ ምት በአገልግሎት ላይ እንደሚውል ይጠበቃል ተብሏል ከዚሁ በተጨማሪ በአሁኑ ወቅት በኤርቦሬ ቋንቋ የአዲስ ኪዳን እንዲሁም በሚኒት ቋንቋ ደግሞ የብሉ ኪዳን ች በትርጉም ሂደት ላይ እንደሚገኙ ተገልጿል በሌሎች አገርኛ ቋንቋዎች መጽሐፍ ቅዱስን ተርጉሞ ለህዝቦች ሁሉ የማድረስ ፕሮጀክት ተጠናግሮ መቀጠሉን አስተባባሪው አቶ ሳሙኤል ተናግረዋል ዩ አገልግሎቶች አንደኛው የመጽሐፍ ቅዱስ ታሪኮችን በአፍ መፍቻ ቋንቋዎች የማቅረብ አገልግሎት ነው በአሁኑ ሰዓት ካሌ የሚባል ክላስተር አለን አራት ቋንቋዎችን አንድ ላይ አርጎ የሚንቀሳቀስ ማለት ነው እሱ በሂደት ላይ ነው ያለው ገና አላለቀም ክፍሉ በካሊብ ክላስተር መጽሐፍ ቅዱስን በአፍ መፍቻ ቋንቋ የመናገር አገልግሎት አማካኝነት በሀላባ በሲዳማ በከንባታ እና በሀዲያ ቋንቋዎች አገልግሎት እየሰጠ እንደሚገኝ ተነግሯል ከዚህ በተጨማሪ ማህበረሰብ ተኮር መሰረተ ትምህርትን እና ለጥቃት ተጋላጭ የሆኑ ወገኖችን ስቃይ የማከም ወይም ትራማ ሂሊንግ አገልግሎት ክፍሉ የሚሰጣቸው ተጨማሪ አገልግሎቶች ናቸው ተብሏል በመጨረሻም አገልግሎቱ እየተካሄደ የሚገኘው የኢትዮጵያ ለዮት ቤተ ክርስቲያን ጨምሮ ከወንጌላዊት መካነ ኢየሱስ ከወንጌላውያን አብያተ ክርስቲያና ትብረት ኢትዮጵያ ከግሬት ኮሚሽን ከዘወርድ ፎር እና ከኢትዮጵያ መጽሐፍ ቅዱስ ማህበር ጋር በመተባበር መሆኑን እንዲሁም እነዚህን ሰባት ቤተ እምነቶችና ተቋማት በአራት አማካሪዎች ማለትም በመጋቢ ሊዮን አባይነ አቶ ወርቁ ኤጄሬ ዶክተር ዳንኤል ሃንቆር እና ሚስተር ጀስቲን ጎልድበርግ ናቸው ሲሉ የክፍሉ አስተባባሪ አቶ ሳሙኤል ተናግረዋል ከቦሩ ሜዳ ቃለዮት ቤተ ክርስቲያን ከመጀመሪያዎቹ አማኞች አንዷ የነበሩት ወይዘሮ የተመኛሊ በዘጠና አመታቸው ጌት ሄዱ ዝርዝሩን ሪፖርተራችን ጽጌ ሬዳ ከተለው እንደሚከተለው ታቀርብልናለች በሰሜን ኢትዮጵያ ቀዳሚ ከነበሩት የቃለ ህይወት ቤተክርስቲያን አንዷ የሆነችው የታሪካዊቷ የቦሩ ዌዳ ቃለ ህይወት በኤስአኤም ሚሶናዊ ስትቆረቆር ወይዘሮ የተመኝ በሚሶናዊኑ የወንጌል አገልግሎት በመጀመሪያ ካመኑት አንጋፎች አባ አህመድ አባ ዘገየና አባ ብርሃኑ ጋር ጌታን ያመሩ እንስት ነበሩ እኚህናት ጌታን ካመኑበት ዘመን አንስቶም ለሰባት አስርት ዓመታት ያክል ያዳናቸውን ጌታ በታማኝነት ሲያገለግሉ ኑረዋል ቤተ ክርስቲያን በደርግ ዘመን ስደት ሲገጥማትና የኤስአኤም ሚስዮናውያን ከሀገር እንዲወጡ ተደርጎ የጀመሩት የህክምና አገልግሎትም ወደ መንግስት ሲተላለፍ በሆስፒታል ቅጠር ግቢ የነበረው የአምልኮ ህንፃም በመወረሱ የራሳቸውን መኖራ ቤት ለቤተ ክርስቲያን አምልኮ ማካሄጃ እንዲሆን ሰጥተው ነበር በዚህ መልኩ ከ40 አመታት በላይ የቦሩ ቃለ ህይወት አገልግሎት እንዳይቋረጥና በአካባቢው የወንጌል ሥራ እንዳይከስም ትልቅ አስተዋጽኦ አበርክተዋል ዛሬም የቦሩ ሜዳ ቃለ ህይወት ቤተ ክርስቲያን ከወይዘሮ የተመኝ ቤት ውስጥ ይካሄድ የነበረው አምልኮ ወጥቶ ወይዘሮ የተመኝ ቤተሰባቸው በሰጡት ቦታ ላይ በግቢያቸው ውስጥ የጸሎት ቤት ገንብተው አምልኮ እየተደረገ ይገኛል ወይዘሮ የተመኝ ከባለቤታቸው አቶ ብርሃኑ ዘገዬ ጋር በመሆን እግዚአብሔር የሰጣቸውን ልጆች እግዚአብሔርን የሚያመልኩና የሚያገለግሉ እንዲሆኑ አድርገው አሳድገዋል እኚህ አንጋፋ የወንጌል አርበኛ ግንቦት 26 ቀን ከዚህ የዓለም ድካም አርፈው ግንቦት 27 ቀን 2015 ዓ ም ስርዓተ ቀብራቸው ተፈጽሟል አሁን ወደ ውጭ አገራት ዜናዎች እናልፋለን በጋና አክራ ፕሬዚዳንት አኩፎዋዶ ያስጀመሩት ብሔራዊ ቤተ መቅደስ በአገሪቱ ከፍተኛ መከፋፈል መፍጠሩ ተነገረ ይህ ቤተ መቅደስ የሚገነባው በርዕሰ መዲናዋ በአክራ ውስጥ ሲሆን በመቶ 0 ሚሊዮን ዶላር እቅድ ተጀምሮ መጠናቀቅ ባለመቻሉ ተጨማሪ 00 ሚሊዮን ዶላሮች አስጨምሯል ይህ ሁሉ ሆኖ ግን ይህ ቤተ መቅደስ እስካሁን ድረስ አልተጠናቀቀም ዲዛይኑ የተሰራው በአለማችን ላይ በሚገኙ ምርጥ ዲዛይነሮች ሲሆን በውስጡም አምስት ምስት 00 ሰዎችን የሚይዝ የመሰብሰቢያ አዳራሽ መጽሐፍ ቅዱስ ውስጥ የተዘረዘሩ በርካታ እጽዋት የሚገኙበት የአትክልት ስፍራ ወይም መናፈሻና የመጽሐፍ ቅዱስ ሙዚየም ይኖሩታል እንደ ፕሬዝዳንቱ ገለጻ ይህ ብሄራዊ ቤተ መቅደስ ሀገራዊ ክብረ ባህላት ታላላቅ ብሔራዊ ስነ የታዋቂ ሰዎች የቀብር ስነ ስርዓት የሚካሄድበትና ሌሎች በርካታ ዓለም አቀፍ መድረኮችን ጭምር እንደሚያስተናግድ ይጠበቃል ታዲያ ይህ ሁሉ ታቅዶ የቤተ መቅደሱ ግንባታ የቀጠለ ቢሆንም ይህ ግዙፍ ሀገራዊ ፕሮጀክት ከአንዳንድ የሀገሪቱ ልይቃን ፖለቲከኞች ከፍተኛ ተቃውሞ እየገጠመው ይገኛል የአገሪቱ የኢኮኖሚ ባለሙያዎች የጋና የዋጋ ግሽፈት አምሳ ከመቶ በደረሰበት በዚህ ጊዜ ይህም መሰል ሀገራዊ ሜጋ ፕሮጀክት ማካሄድ በዳ ህዝብ መቀለድ ነው ሲሉ ተደምጠዋል የጋና ፓርላማ አባል የሆኑት አንድ የተቃዋሚ ፓርቲ አባል ደግሞ ከመጽሐፍ ቅዱስ በሉቃስ ወንጌል ምዕራፍ 14 ቁጥር 28 ላይ ያለውን ከእናንተ ግንብ ሊሰራ የሚወድ ለመደምደሚያ የሚያበቃ ያለው እንደሆነ አስቀድሞ ተቀምጦ ኪሳራውን የማይቆጥር ማን ነው የሚለውን ክፍል በመጥቀስ በሽሙጥ ፕሬዝዳንቱን ሸንቆጥ አድርገዋል ይሁንና ፕሬዝዳንቱ ይህንን ስራ የማቆመው ሲጠናቀቅ ብቻ ነው ሲሉ ምላሽ ሰጥተዋል ይህ ሁሉ ሆኖ ግን ወደ 23 ሚሊዮን የሚጠጉ የአገሪቱ ክርስቲያኖች የዚህ ሜጋ ፕሮጀክት ት ደጋፊ ናቸው ተብሏል ዘጋቢው የክርስቲያኒቱ ቱዴይ ነው በአሜሪካ ዋየ አንድ አባት ሶስት የገዛ ልጆቹን ተኩሶ በመግደል እናታቸውን ደግሞ ክፉኛ መኩሰሉ ተዘገበ ዝርዝሩን ሪፖርተራችን ሽመልስ ኃይሌ እንደሚከተለው ያቀርብልናል እነዚህ ህፃናት የሰባት የአራትና የሶስት ዓመት ልጆች ሲሆኑ ይህ ቻድ ዶርማን የተባለ የ32 ዓመት ጎልማሳ እነርሱን ተኩሶ ከገደለ በኋላ የገዛ ባለቤቱ የሆነችውን የልጆቹን እናት ክፉኛ ያቆሰለው በቤተሰቡ የመናፈሻ ስፍራ ውስጥ ነበር ይህ እጅግ አሰቃቂ አደጋ የተሰማው የልጆቹ እናት ወደ 911 ደውላ የድረሱልኝ ጥሪ ስታሰማ መሆኑ ታውቋል እንደ ኢንዲፔንደንት ዘገባ ከዚህ አሰቃቂ ድርጊት በቅርብ ርቀት ወረቀት ላይ ይገኝ የነበረው የፖሊስ ቡድን በአስቸኳይ ወደ ስፍራው ሲደርስ ሶስቱ ህጻናት በመናፈሻ ውስጥ ህይወታቸው አልፎ ያገኘ ሲሆን ባለቤቱም ክፉኛ ቆስላ በማቃሰት ላይ ነበረች ሁኔታው እጅግ ያስደነገጣቸው የተለያዩ መንግስታዊና መንፈሳዊ ተቋማት ይህንን እጅግ አስደንጋጭ አረመንያዊ ድርጊት በማውገዝ ድምፃቸውን አሰምተዋል ይላል የኢንዲፔንደንት ዘገባ እንደ ዘገባው በአሜሪካ የጦር መሳሪያ ፖሊሲ እስካልተቀየረ ድረስ የዜጎች ነፃነትና ደህነት ሊረጋገጥ አይችልም ተብሏል የትኞቹም ፖለቲከኞችና መሪዎች እንደ ምርጫ መስፈርት እንዲያዩትና የጦር መሳሪያ መታጠቅ ነፃነት በገደብ እንዲሆን ለአመታት ጥረት ቢደረግም ችግሩ ግን ተባብሶ ቀጥሏል ይላል ዘገባው እንደ ዘገባው የመሰል ጥቃት ሰለባ የሚሆኑት መንፈሳዊ ተቋማት ናቸው ውዳዩ ቲቪ ተመልካቾች እስካሁን አብሬያቸው የነበርኩት እኔ ለምለም ተክሉ ነኝ ስቱዲዮ ባለሙያዎች ጋር ማንኛውም የዜና ጥቆማ መሆን አስተያየት ካላችሁ ከስር በምትመለከቱት ስልክ ቁጥር ልታደርሱ እንችላላችሁ ሳምንት በተመሳሳይ ሰዓት እስከምንገናኝ ሰላሙኑ